ሰላም ውዴ ቻናሌ ቤተሰቦች እንዴት ናችሁ እኔ ደና ነኝ እግዚአብሔር ይመስገን ለማታውቁኝ ነጻነት ነኝ ለቻናሌ አዲስ ከሆናችሁ ሰብስክራይብ ማድረግ አትርሱ ነባሮችም እንደተለመደው ላይክ ሼር ኮሜንት በማድረግ እንድትተባበሩኝ በአክብሮት እጠይቃለሁ ዛሬ የዤላችሁ የመጣት ቪዲዮ ገራሚ የሆነ ቪዲዮ ነው እንግዲህ ተወዳጁ አርቲስታችን ቴዲ አፍሮ ወይም ደግሞ ቴድሮስ ካሳሁን ገራሚ የሆነ ሙዚቃ ለቆልናል በትላንትናው እለት በጣም የሚገርም ሙዚቃ ነው በስነስራት ቁጭ ብዬ ሳዳምጠው ዜማው ገራሚ ነው ስለ ወቅቱ በሀገራችን ያለውን ችግር ሁላችንም እናውቃለን ስለዚህ ችግር ስለ ወቅቱ የሚገልጽ ስለ ኢትዮጵያ ማንነት የሚገልጽ ሙዚቃ ነው ማለት ነው በጣም ገራሚ ነው እንግዲህ ይሄንን ሙዚቃ ግጥሙን የጻፈው እራሱ አርቲስቱ ቴድሮስ ካሳሁ ነው ማለት ነው እንዲሁም ደግሞ ዜማ ራሱ ሆኖ ቅልቅል ነው ከድሮ ዘፈኖች የተቀላቀለም አለው ከድምፃዊ ተወዳጁ ነፍሱን ይማር ና ጥላሁን ገስሰም ከሱም የተደባለቀ ነገር አለው ዜማው ማለት ነው በተረፈ ራሱም ዜማውን ሰርቶታል ግጥሙንም የጻፈው ራሱ ነው በጣም የሚገራሚ የሆነ ግጥም ነው ማለት ነው ግጥሙን የማነብላችሁ ይሆናል እንግዲህ ግጥሙን አንድ ባንድ እስከቻልኩት እስከተወሰነ አነብላችኋለው ግጥሙን ስትሰሙት በጣም ውስጣችሁ ይነካል ውስጣችሁ ይሰማችኋል በጣም ገራሚ የሆነ ሙዚቃ ነው ለማንኛውም ሀገራችንን ያለችበትን ሁኔታ የሚገልጽ ነው ግጥሙን የማነብላችሁ ይሆናል ተከታተሉኝ ማለት ነው ከላይ አርእስቱ አርማሽ ቀናበል ነው የሚለው አርማሽ ይውለብለብ ከደጄ ልቤ ናፍቆሻል ወዳጄ እኔስ እስካይ ጨነቀኝ ሀገሬ መምጫሽ ናፈቀኝ ቀን እየሄደ ቀን መጣ ልቤ ከሀሳብ ሳይወጣ መጥታ ታብሰው እምባይን ሀገሬን ጥሯት አርማዬን መቼም ከዚህ ምድር ላይ ሄዶ ነው ሁሉ ቀሪ ሀገር ናት ቋሚ ሰንደቅ ለዘላለም ኗሪ ትላንትም እንደ ጀንበር እያዩት ከአይን ይርቃል ኢትዮጵያ እንድትመጪ ስንት ቀን ይበቃል እኔ ላይሽ በቶሎ ምኞት ነበረኝ ግን ባባው ናፈኩሽና እንባ ቀደመኝ እኔማ አለሁ እስካሁን ተስፋ ሰንቄ በወንዜ የባሀገሬ እያለው ሀገር ናፍቄ ወተሽ በምስራቅ አንቺ የዓለም ጀንበር አንድ አርጊንና ጠላትሽ ይፈር የቦረኩበት ልጅነቴ የያኔው መልክሽ ብቅ ሲል ከፊቴ እየመለሰኝ ወደ ትላንቱ ናፍቆኝ በብርቱ ትዝ አለኝ የጥንቱ ይላል እንግዲህ ከዚህ በኋላ የሚገባው የጥላውን ገሰሰ ትዝ የጥንቱ የሚለው ነው ማለት ነው የሚገባበት እንግዲህ ሙሉ ግጥም አልጨረስኩትም ግን እስካሁን ካነበብኩባቸው በጣም እንጃ ትልቅ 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 መልእክት አለው ማለት ነው በጣም ትልቅ መልእክት የኢትዮጵያ ምንነት የኢትዮጵያ ማንነት ያለፈ ታሪኳ ብዙ ነገር ነው እዚህ መሀል የጠቀሰው ማለት ነው እስካሁን ያነበኩላችሁ በዚች ግጥም ብቻ ማለት ነው እኔ እንደውም አልጨረስኩትም ወደ ዘጠኝ ደቂቃ ነው ማለት ነው ግጥሙ ሙሉን ከራሱ መስማት ትችላላችሁ እንግዲህ አርቲስታችን ተወዳጁ ድምፃዊ ቴዲ አፍሮ ስለ ሀገራችን ይህንን ብሏል እንግዲህ የለቀቀው ሙዚቃውን በትላንትና እለት አሁን እንግዲህ በማቀርብላችሁ ሰአት አስር ሰአታት ሆኖታል ቴን አውርሴጎ ይላል በዚህ አስር ሰአታት ውስጥ አራት መቶ ሰላሳ ምናምን ሺህ ሰው አይቶታል እና 52000 ላይክ የሚገርም ነው በጣም የሚገርም ተአምር ማለት ነው አስቡት 400 ምናምን ሺ ሰው አይቶት ላይኩ 52000 አስቡት ምን ያክል ሰው እንደወደደው ምን ያክል ሰው እንደወደደው ላይክ እስከ ሚሊየን ታይቶ ራሱ 20ሺ የሚገባ ላይክ ራሱ የለም ግን አስቡት በዚች አጭር ሰዓታት ውስጥ 52 ላይክ አግኝቷል ማለት ነው እንዲሁም ደግሞ ወደ 430 ምናምን ሺ ቪው አግኝቷል እንግዲህ በ24 ሰዓት ውስጥ ሳይሞላ 4 ሰዓትም ሳይሞላ ሚሊየን እንደሚገባ ጥርጥር የለኝም እርግጠኛም ነኝ ይገባል በጣም ምርጥ የሆነ ሙዚቃ ነው ቴዲ አፍሮ ደግሞ ሁላችንም የምንወደው ዘፋኝ ነው ስለዚህ ፔጁ ላይ እየገባችሁ ተከታተሉት የራሱ የዩቱብ ቻናል ቴዲ አፍሮ የሚል አለው ለማታውቁት የቻናሌ ቤተሰቦች እዛ ላይ ገብታችሁ መስማት ትችላላችሁ ሙዚቃውን እንግዲህ ሌሎቻችሁም ዘፋኞች እንደዚህ ድንቅ የሆነ ሙዚቃ ብታሰሙን ደስ ይለናል እኔ ብዙም የሙዚቃ ተከታታይም አይደለውም አድማጭም ምንም አይደለውም ነገር ግን የቴዲ አፍሮን ሙዚቃ በጣም ነው መወዶ በጣም ነው ማዳምጠው ምክንያቱም በጣም ብዙ መልእክት አለው በብዛት የሚዘፍናቸው ሙዚቃዎች ስለ ሀገር ነው ሁላችሁም ዘፋኞች እንደዚህ ስለ ሀገር በቃ ብዙ ስለ ኢትዮጵያ ማንነት ብትዘፍኑልን እና ዘና የሚያደረግ ነገር ብትዘፍኑልን ደስ ይለናል አሁን ላይ የመጡት ዝም ብሎ ግጥም የሚያነቡ ዘፋኞች መጥተዋል እንግዲህ ነገር ግን ተወዶ ምናምን ይደመጣሉ ቪውም አላቸው ነገር ግን ለእኔ እንደሚያሾፉ ነው የሚታየኝ እነ ጥላውን ገሰሰ እነ ማህሙድ ምናምን እያሉ ብዙ የጥንት ዘፋኞች አሉ በጣም ወዳቸው እነሱ እያሉ የዘመኑን መስማት ለኔ ግጥም እንደ ነው የሚመስለኝ ገጥመው ግጥሙን እንደ ማዳመጥ ነው የሚመስለኝ በነገራችን ላይ ሁሉንም እያልኩ አደለም በጣም ምርጥ ምርጥ የሆኑ አዲስ የመጡ ዘፋኞችም አሉ እያልተሰማ ድምጽ በቃ ምርጥ የሆነ ድምጽ ያላቸው አሉ ነገር ግን በዛው ልክ ደግሞ አሉ አንዳንድ የሚያሾፉ ሙዚቃን እንግዲህ መጫወቻ ያረጉት አሉ ስለዚህ እንደ ልክ እንደዚህ እንደ ቴዲ አፍሮ እየዘፈናችሁ እኔ የሀገራችንን የጥበብ እንትን ከፍ ብታደርጉ ጥሩ ነው ባይነኝ በዚህ አጋጣሚ ኒንጃ ከሀገራችን ዘፋኞች ሙዚቀኞች እኔ እንደ ጥላው ቴዲ አፍሮ ጥላውን ገሰሰ መወዳቸው የለም በጣም ለእኔ ቴዲ አፍሮ አንደኛ ነው በቃ አንደኛ ዘፋኝ ነው በጣም ነው መወደው በጣም ነው ማደንቀው በጣም ነው ማከብረው ስለዚህ ቀጥልበት ወንድማችን ከዚህም የበለጠ ስለ ሀገራችን እንደምታንጎራጉር እንደምታስተምረን መልእክት እንደምታስተላልፍ መቶ ፐርሰንት እርግጠኛ ነኝ እሱም ይለቃቸው ሙዚቃዎች ሲጀመር ትምህርት አላቸው ያስተምራሉ ስለ ሀገራችን ስለ ፍቅር እስከ መቃብር አሁን የዘፈነው ዘፈን ስለ ፍቅር እስከ መቃብር ብዙ ነገሮችን የሚያስተምራቸው ነገሮች አሉ ባህላችንን ያስተምረናል ብዙ ነገር ኢትዮጵያዊነት ምን ማለት እንደሆነ ለሀገሩ በቃ የሚቆም ሰው ነው ፖለቲከኛ ባይሆንም ዘፋኝ ነው ነገር ግን ብዙን ጊዜ ፖለቲከኛ ነው በማለት ይታወቃል ቴዲ አፍሮ ብዙ ሰዎችም ይፈልጉታል ነገር ግን ነገር ግን ይሄ ሰው ፖለቲከኛ አይደለም ስለ ሀገሩ ሀገሩን ስለሚወድ በአሁን ሰዓት ላይ ሀገራችን ብሄር ብሄረሰቦች ስለተከፋፈለች ብሄርተኞች እንግዲህ ኢትዮጵያ ለምን አለ በሚል ፖለቲከኛ ነው ይሉታል ነገር ግን ይሄ ሰው ፖለቲከኛ አይደለም ሀገሩን ኢትዮጵያን የሚወድ ሰው ነው ሁላችንም ሀገራችን ኢትዮጵያ ልንወድ ይገባል ልናከብራት ከማንም በላይ የሆነች ሀገራችንን